ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች። ብዙዎቻችን ማርጀት አንፈልግም። የተለያዩ የዓለማት ክፍላት ላይ የሚኖሩ ሰዎች የእርጅና ዘመናቸው ወይም ደግሞ እድሜያቸው እንደ አካባቢያቸው እንዳመጋገባቸው እንዲሁም ደግሞ አጠቃላይ የጤናቸው ሁኔታ ይወስነዋል። በኢትዮጵያ እንደምናውቀው አቨሬጅ የእድሜ መጠን 65 በሚል የተቀመጠ አለ። እነዚህ አብዛኞቹን የሰዎች የእድሜ ክልል በመውሰድ የተቀመረ ቀመር ነው። ሁሉም ሰው 65 እድሜ ይኖራል ማለት አይደለም። ብዙ ሰዎች እድሜያቸው እንዳያጥር እንዲሁም ደግሞ አጠቃላይ የሰውነታቸው ሁኔታ እንዳያረጅ ብዙ ነገሮችን ያደርጋሉ። አንዳንድ ሰዎች ደግሞ ምንም አይነት ስሜት ላይሰጣቸው ይችላል። ነገር ግን በጣም ብዙ ማድረግ የምንችላቸው እድሜያችን እንዲሁም ደግሞ ቆዳችን እንዳያረጅ እንዲሁም ደግሞ በጣም ካለን እድሜ አንጻር ስንታይ በጣም ያረጀን እንዳይመስል ማድረግ የምንችልባቸው ብዙ አማራጮች አሉ። ዛሬ ታዲያ ይዤላቸው የመጣሁት እነዚህን ነገሮች ዛሬ የመጠቅሳቸውን ነገሮች ባለማድረግ ሰዎች ረጅም እድሜ መቆየት ይችላሉ፣ እንዲሁም ደግሞ ቆዳቸው ያረጀ እንዳይመስል ወይም ደግሞ ካላቸው እድሜ አንጻር ሲታዩ በጣም ያረጁ እንዳይመስሉ ማድረግ የሚችሉባቸውን አማራጮች ነው። በዚህ ዝግጅት ታዲያ 7 ነጥቦችን እጠቅሳለሁ። በጣም ብዙ አማራጮች አሉ፣ ነገር ግን በጣም ሰዎች በቀላሉ ማድረግ የሚችሏቸው አካባቢያችን ላይ በሚገኙ ነገሮች እንዲሁም ደግሞ ወደ ሰውነታችን የምናስገባው ወደ አፋችን የምናስገባው ነገሮች ላይ ጥንቃቄ ማድረግ እንዲሁም ደግሞ አካባቢያችን ላይ በቀላሉ እኛን ሊያገኙ የሚችሉ አደጋዎችን ወይም ደግሞ የተለያዩ ነገሮችን በመቀነስ ረጅም እድሜ መኖር እንዲሁም ደግሞ ቆዳችን ያማረ እንዲሁም ደግሞ ቶሎ ያላረጀ እንዲሆን ማድረግ እንችላለን። የመጀመሪያው ታዲያ አልኮል ነው። በነገራችን ላይ አልኮል መጠጣት ብዙ የጤና ችግሮችን ያስከትላል። አልዛይመር እንዲሁም የካንሰር ህመም እንዲሁም ደግሞ የቆዳ መሸብሸብ፣ ቶሎ የማርጀት ከአልኮል መጠጥ ጋር የመያያዝ ሁኔታ እንዳላቸው ብዙ የጥናት ውጤቶች ያሳያሉ። በተለይ ደግሞ አልኮል ዲኤንኤን በማጥቃት ወይም ደግሞ ዲኤንኤን ዳሜጅ በማድረግ ቴሎመር የሚሰኘውን የዲኤንኤን ክዳን ቶሎ እንዲያጥር ወይም ደግሞ አጭር እንዲሆን በማድረግ የአንድ ሰው የህይወት ዘመን በጣም አጭር እንዲሆን በማድረግ ትልቅ ድርሻ አለው። አልኮል በዓለማችን ላይ በጣም ከሚጠጡ እንዲሁም ደግሞ ከሚዘወተሩ መጠጦች መካከል ነው። ብዙ የጤና ቀውሶችን ያስከትላል። የደም ግፊት፣ ስኳር እንዲሁም ደግሞ ሌሎች ከሜታቦሊዝም ጋር የተያያዙ ችግሮችን የማስከተል ባህሪ አለው። በተለይ ደግሞ ሌሎች የጤና ችግር ያለባቸው ሰዎች እንደ ደም ግፊት፣ ስኳር እንዲሁም ሌሎች የጤና ችግር ያለባቸው ሰዎች ላይ አልኮል በጣም ብዙ የጤና ቀውስ ያስከትላል። እንዲሁም ደግሞ የህመማቸው ሁኔታ ኮንትሮልድ እንዳይሆን ወይም ደግሞ በቁጥጥር ስር መሆን እንዳይችል ከፍተኛ የሆነ አስተዋጽኦ ያደርጋል። ሁለተኛው ደግሞ የፀሐይ ጨረር ነው። በነገራችን ላይ ጠዋት እስከ 4 ሰዓት ያለው ፀሐይ እንዲሁም ደግሞ ማታ ከ10 ሰዓት በኋላ ያለው ፀሐይ በጣም የቪታሚን ዲ ለማግኘት የሚፈልጉ ሰዎች መጠቀም ያለባቸው ሰዓት ነው። በተለይ ደግሞ እድሜያቸው የገፋ ሰዎች ከዚህ ጋር ተያይዞ የቪታሚን ዲ እጥረት በቀላሉ ሊከሰትባቸው ይችላል። እንዲሁም ደግሞ ስራቸው በቤት ውስጥ በብዛት የሆነ ሰዎች ወጣትም ሊሆኑ ይችላሉ፣ የፀሐይ ብርሃን ማግኘት የማይችሉ እንዲሁም ደግሞ ከምግብ የቪታሚን ዲን ሁኔታ ወይም ደግሞ የቪታሚን ዲን የሚፈለገውን መጠን ማግኘት የማይችሉ ሰዎች በቀላሉ ቪታሚን ዲ ዴፊሸንት ሊሆኑ ወይም ደግሞ የቪታሚን ዲ እጥረት ሊከሰትባቸው ይችላል። ነገር ግን ከቀኑ 4 ሰዓት እስከ 10 ሰዓት ያለው ጊዜ ከፍተኛ የሆነ የጨረር ሁኔታ አልትራቫዮሌት ሬይ የምንለው ወይም ደግሞ የፀሐይ ጨረር ከፍተኛ የሆነ የቆዳ ጉዳት ሊያደርስ የሚችልባቸው ሰዓቶች ናቸው። በተለይ ደግሞ ሰንስክሪን መጠቀም ማይችሉ ወይም ደግሞ ማይፈልጉ እንዲሁም ደግሞ ስለ ሰንስክሪን እውቀት የሌላቸው ሰዎች በተለይ ደግሞ ስራቸው ውጪ ላይ የሆነ ወይም ደግሞ ፀሐይ ብርሃን ላይ የሚሰሩ ሰዎች ቆዳቸውን በጣም መጠንቀቅ ያስፈልጋል። ምክንያቱም የፀሐይ ብርሃን በጣም በከፍተኛ ሁኔታ በሚያርፍባቸው ሰዓታት ማለትም ከጠዋቱ 4 ሰዓት እስከ ቀኑ 10 ሰዓት ባለው ጊዜ ውስጥ ቆዳችን ለፀሐይ ጨረር የሚጋለጥ ከሆነ የመሸብሸብ እንዲሁም ደግሞ የመጥቆር እንዲሁም ማዲያት የመሳሰሉት የጤና ችግሮች ወይም ደግሞ ሌሎች የቆዳ ችግሮች የመከሰት እድላቸው በጣም ሰፊ ነው። በተለይ ደግሞ ከዚህ ጋር ተያይዞ ሌሎች ተጨማሪ የቆዳ እክሎች ወይም ደግሞ እንዲሁም እንደ ካንሰር የመሳሰሉ ህመሞች የመከሰት እድላቸው በጣም ሰፊ ነው። በተለይ ደግሞ ስኳመስ ሴል ካርሲኖማ የምንለው እንዲሁም ደግሞ ሜላኖማ የምንላቸው የካንሰር አይነቶች ከቆዳ ላይ የሚወጡ የካንሰር አይነቶች ናቸው። እንዲሁም ሌሎች የሰውነት ክፍሎች ላይም ሊከሰቱ ይችላሉ። ነገር ግን ቀጥታ የሆነ የፀሐይ ብርሃን ግንኙነት ያላቸው የካንሰር አይነቶች ናቸው። እነዚህ ታዲያ በቀላሉ የሰዎች እድሜ እንዲያጥር እንዲሁም ደግሞ ሰዎች በምድር ላይ ደስተኛ ህይወት እንዳይኖሩ የማድረግ እድልን ይፈጥራል። ሶስተኛው ደግሞ ረጅም ጊዜ ቁጭ ብሎ መዋል ነው። በነገራችን ላይ አሁን በዓለማችን ላይ ባለው ትሬንድ ወይም ደግሞ ሁኔታዎች አብዛኛው ሰዎች ቁጭ ብለው ነው የሚውሉት። ለምሳሌ ቢሮ ውስጥ ያሉ ሰዎችን መውሰድ እንችላለን። በቢሮ ውስጥ በብዛት ሰዎች ቁጭ ብለው ኮምፒውተር ላይ ነው የሚውሉት። እንዲሁም ደግሞ በተለይ ደግሞ በየአንዳንድ ሰዓቱ እንቅስቃሴ የማያደርጉ ሰዎች በተለይ ቁጭ ብለው የሚውሉ ወይም ደግሞ ስራቸውን ቁጭ ብለው የሚከውኑ ሰዎች በእያንዳንድ ሰዓቱ እንቅስቃሴ ማድረግ ካልቻሉ ደም የመርጋት ችግር እንዲሁም ደግሞ ዲቪቲ የምንለው ወይም ደግሞ ዲፕ ቬነስ
thrombosis ወይም ደግሞ የእግር ላይ የሚከሰት የቬን ችግር የመከሰት እድሉ በጣም ሰፊ ነው። እንዲሁም ከዚህ ጋር ተያይዞ በተለይ እንደ ስትሮክ አይነት የጤና ችግሮች የመከሰት እድላቸው በጣም ሰፊ ሊሆን ይችላል። እንዲሁም በቤት ውስጥም የሚውሉ ሰዎች አሁን በዓለማችን ባለው የኮቪድ ሁኔታም ሊሆን ይችላል፣ እንዲሁም ሌሎች ተዛማች ችግሮች። በተጨማሪም ደግሞ ወጣቶች በተለይ ቴሌቪዥን ላይ እና የተለያዩ ጌሞችን በመጫወት ቁጭ ብለው ይውላሉ። እነዚህ ታዲያ አንደኛ ሰዎች ሰውነታቸው እንዳያርፍ እንዲሁም ደግሞ አእምሯቸው ወይም ደግሞ አንጎላቸው እንዳያርፍ የማድረግ ሁኔታ እንዲሁም ደግሞ ለተለያዩ የጤና ችግሮች በተለይ ደግሞ ኦቤሲቲ ወይም ደግሞ ውፍረት እንዲሁም ደግሞ ከውፍረት ጋር ተዛማች የሆኑ የጤና ችግሮች እንደ ደም ግፊት፣ ስኳር፣ ኮሌስትሮል አይነት ህመሞች በጣም እድሜያቸው ያልደረሰ ሰዎች ላይ በጊዜ በመከሰት እድሜያቸው አጭር እንዲሆን የማድረግ እድሉን በጣም ይፈጥራሉ። ስለዚህ አብዛኛው ሰዎች በተለይ ደግሞ እንቅስቃሴ የሌለው ስራ ላይ የምትሳተፉ ሰዎች በቢሮ ውስጥ እንዲሁም ደግሞ የተለያዩ ስራ ላይ ሆናችሁ እንቅስቃሴ የማይፈቅድላችሁ ሰዎች የአካል ብቃት እንቅስቃሴ ማድረግ በጣም ለእናንተ ወሳኝ ነው። እንዲሁም ደግሞ በመሃል በእያንዳንድ ሰዓቱ እንቅስቃሴ የተወሰኑ እንቅስቃሴዎችን ለሁለት ደቂቃ የሚቆይ እንቅስቃሴ በማድረግ ወደ ስራ ገበታችሁ መመለስ ይኖርባችኋል። አለዛ ግን ለረጅም ጊዜ መቀመጥ ሴሎቻችን በቀላሉ እንዲያረጁ እንዲሁም ደግሞ ቀደም እንዳልኳችሁ የፋት ክምችት ወይም ደግሞ የስብ ክምችት ሰውነታችን ላይ እንዲኖር እንዲሁም ሌሎች የጤና እክሎች ወይም ችግሮች እንዲከሰቱ በማድረግ በር ይከፍታል። ረጅም ጊዜ እንደዚህ ቁጭ ብሎ መዋሉ በተለይ ደግሞ በዚህ ዙሪያ በጣም ብዙ የተጠኑ ጥናቶች አሉ። የአካል ብቃት እንቅስቃሴ አለመኖር ወይም ደግሞ ለረጅም ሰዓት ቁጭ ብሎ መዋል እንደ ኦስቲዮፖሮሲስ ያሉ ችግሮችን እንዲሁም ደግሞ ቅጽበታዊ የሆኑ ጉዳቶች በተለይ ደግሞ አንዳንድ የእርምጃ አይነቶች ወይም ደግሞ የእንቅስቃሴ አይነቶች ላይ በድንገት ሰዎች ጉዳት እንዲያስተናግዱ በማድረግ እንዲሁም ደግሞ የጡንቻ ህመም በቀላሉ እንዲከሰትባቸው የማድረግ ሁኔታ ሊፈጥር ይችላል። በተለይ ደግሞ ሰዎች እድሜያቸው ከ35 በላይ ከሆነ ለረጅም ሰዓት ቁጭ ብለው የሚውሉ ከሆነ እንዲሁም ደግሞ እነዚህ ሰዎች የአካል ብቃት እንቅስቃሴም ከሌላቸው በየዓመቱ ቢያንስ የ2% በሰውነታቸው ውስጥ የመስል ሉዝ ወይም ደግሞ መስላቸውን የማጣት ወይም ደግሞ ጡንቻቸውን የማጣት ሁኔታ ይከሰታል። ስለዚህ የአካል ብቃት እንቅስቃሴ እንዲሁም ደግሞ በስራ ገበታቸው ላይ ያሉ ሰዎች እንቅስቃሴ ማድረግ በጣም ወሳኝነት አለው ማለት ነው። ሌላው ደግሞ ሲጋራ ማጨስ ነው። ሲጋራ ማጨስ በነገራችን ላይ በጣም ብዙ የጤና ችግሮችን ያመጣል። የላንግ ካንሰር ወይም ደግሞ ሌሎች የጤና ችግሮች በተለይ ደግሞ ከመተንፈሻ አካል ጋር የሚገናኙ የጤና ችግሮች እንዲሁም ካንሰሮች የመከሰት እድላቸው በጣም ሰፊ ነው። እንዲሁም ደግሞ የትልቁ አንጀት ካንሰር በማስከተል ይታወቃል። እንዲሁም የደም ግፊት እንደዚሁ በማስከተል ይታወቃል። እንዲሁም ደግሞ የአፍ ጤናን በማወቅ መጥፎ የአፍ ጠረን እንዲኖረን በማድረግ እንዲሁም ደግሞ የድድና የጥርስ ህመም በማስከተል ሲጋራ ይታወቃል። እንዲሁም በተጨማሪ ደግሞ ሲጋራ ለረጅም ጊዜ ያጨሱ ሰዎች ከሌሎች ከማያጨሱ ሰዎች አንጻር ሲታዩ እድሜያቸው በጣም አጭር ነው። እንዲሁም ደግሞ ሲጋራ ማጨስ የተለያዩ የሰውነት ክፍላችን ውስጥ በጣም አክቲቭሊ እየሰሩ ያሉ የተለያዩ የሰውነታችን ክፍል ላይ ጉዳት በማድረስ እነዚህ ክፍሎች ከጥቅም ውጭ እንዲሆኑ በማድረግ እንዲሁም ደግሞ ሌሎች የጤና ችግሮች ከዚህ ጋር አብረው እንዲከሰቱ በማድረግ በተለይ ደግሞ እንደ ኮሌስትሮል አይነት እንዲሁም ደግሞ ስትሮክ አይነት ህመሞች ቀጥታ ከሲጋራ ጋር ግንኙነት ስላላቸው እነዚህን የጤና ችግሮች በማምጣት ሰዎች ምድር ላይ በጣም አጭር ጊዜ እንዲቆዩ ያደርጋል ማለት ነው። እንዲሁም ደግሞ በተጨማሪ ሲጋራ በጣም ቆዳ ላይ እንዲሁም ደግሞ ከንፈር ላይ ከፍተኛ የሆነ ጉዳት ያስከትላል። ቆዳ እንዲሸበሸብ፣ የተለያዩ ምልክቶች ቆዳ ላይ እንዲከሰቱ፣ እንዲሁም ደግሞ የቆዳ ጥቁረት እንዲመጣ፣ እንዲሁም ደግሞ ከንፈር መድረቅና መሰነጣጠቅ፣ እንዲሁም ደግሞ ለከንፈር ካንሰርም የመዳረግ እድሉን ይጨምራል። ስለዚህ ሰዎች በአጭር ጊዜ ምድርን እንዲሰናበቱ ያደርጋል ማለት ነው። ሌላው ደግሞ አመጋገብ ነው። በነገራችን ላይ አመጋገባችን በጣም ከእድሜያችን ጋር ግንኙነት አለው፣ እንዲሁም ደግሞ ከቆዳ ጤናችን ጋር በጣም ግንኙነት አለው። ሰዎች በተለይ ፋት ይዘት ያላቸው ምግቦችን የሚመገቡ እንዲሁም ደግሞ የካርቦሃይድሬት ይዘት ያላቸውን ምግቦች የሚመገቡ ሰዎች እድሜያቸው በጣም አጭር ነው የሚሆነው። ምክንያቱም ሌሎች የጤና ችግሮች ከእነዚህ አይነት አመጋገቦች ጋር ቀጥተኛ የሆነ ግንኙነት አላቸው። በተለይ ደግሞ የአካል ብቃት እንቅስቃሴ የሌላቸው በጣም በብዛት እነዚህ ምግቦች የሚመገቡ በተለይ ደግሞ የተቀነባበሩና የታሸጉ ምግቦችን በብዛት የሚመገቡ ሰዎች እንዲሁም ተፈጥሯዊ የሆኑ ምግቦችን የማይመርጡ ሰዎች ምድር ላይ በጣም አጭር ጊዜ መቆየት እድል ነው የሚኖራቸው። ምክንያቱም እነዚህ የአመጋገብ ስርዓቶች በጣም ከፍተኛ የሆነ የጤና ችግር ያመጣሉ። የክብደት መጨመር ያስከትላል። የስኳር ህመም ከዚህ ጋር አብሮ የመምጣት እድል አለው። ስትሮክ የመምጣት እድል በጣም ሰፊ ነው። እንዲሁም ደግሞ የደም ግፊት የመከሰት እድሉ እንዲሁም ደግሞ ከነዚህ አይነት አመጋገቦች ጋር የካንሰር ህመም የመከሰት እድሉ በጣም ሰፊ ነው። ስለዚህ እነዚህ አይነት አመጋገቦች በተለይ የተቀነባበሩ ምግቦችን፣ የተቃጠሉ ወይም ደግሞ የሚጠባበሱ ምግቦችን በብዛት ማዘውተር እንዲሁም ደግሞ የታሸጉና ሪፋይንድ የሆኑ የፋብሪካ ምግቦችን መመገብ ምድር ላይ ሰዎች በጣም አጭር ጊዜ እንዲኖራቸው እንዲሁም ደግሞ የቆዳ ጤናቸው በጣም የታወከ
በተለይ ደግሞ ከእንደዚህ አይነት አመጋገብ ጋር ተያይዞ የብጉር ህመም ወይም ደግሞ ብጉር በቆዳ ላይ መከሰት እንዲሁም ቆዳ በጊዜ ማርጀት መሸብሸብ እና ሌሎች የተዛማች የቆዳ ችግሮች በመከሰት ሰዎች ያላቸውን የምድር ቆይታ በጣም አጭር የማድረግ እድሉን ይፈጥራል ማለት ነው። ሌላው ደግሞ ስትረስ ወይም ደግሞ ጭንቀት ነው። ጭንቀት በነገራችን ላይ በጣም ብዙ የጤና ችግሮችን ያስከትላል። በተለይ ደግሞ የቆየ ወይም ደግሞ ለረጅም ጊዜ ሰዎች አንድን ጉዳይ ሲያሰላስሉ ወይም ደግሞ ሲያሰናስሉ የመቆየታቸው ሁኔታ ሰውነት ላይ የሆርሞን ለውጥ ያመጣል። ከዚህ ጋር በተያያዘ ታዲያ ስትረስ ሆርሞን የሚባለው መመንጨት ይጀምራል ወይም ደግሞ መጠኑ ከፍ ይላል። ስትረስ ሆርሞን በጣም ብዙ ተጓዳኝ ችግሮችን ያስከትላል። ክብደት መጨመር፣ የኮሌስትሮል ችግር እንዲሁም ደግሞ የክብደት መጨመር ጋር ተያይዞ ዲያቤቲስ ወይም ደግሞ ሁለተኛው አይነት የስኳር ህመም እንዲሁም ደግሞ ስትሮክ የመከሰት እድሉ በጣም ሰፊ ነው። እንዲሁም ከዚህ ጋር ተያይዞ ታዲያ የእንቅልፍ ማጣት አብሮ በመከሰት ሌላ የጤና ችግር እንዲሁም ደግሞ የስነ ልቦና ችግር በማምጣት ሰዎች ምድር ላይ ያላቸውን ጊዜ በጣም አጭር የማድረግ እድሉን ይፈጥራል። ሌላውና የመጨረሻው ደግሞ በቂ እንቅልፍ አለማግኘት ነው። በነገራችን ላይ በቂ እንቅልፍ አለማግኘት በጣም ብዙ የጤና ችግሮችን ያስከትላል። እንዲሁም ደግሞ ሰዎች የመሞቻ ጊዜያቸውን በጣም የማሳጠር እድሉን ይፈጥራል። ሰዎች በቂ እንቅልፍ ማግኘት አለባቸው። ለምሳሌ ቀን በጣም ሲሰራ የዋለ ሰው ወይም ደግሞ ሲሰራ የዋለ አንጎል ማታ ሲያርፍ በጣም ብዙ የሚከውናቸው ነገሮች አሉ። አንደኛ ራሱን ያድሳል። ሁለተኛ ደግሞ ከሰውነት ውስጥ መጥፎ የሆኑ ኬሚካሎችን ወይም ደግሞ ቶክሲክ የምንላቸውን ኬሚካሎችን ያስወግዳል። እንዲሁም ሰዎች ራሳቸውን በጣም ጠንካራ እንዲያደርጉ እንዲሁም ደግሞ የማስታወስ ችሎታቸው እንዲጨምር ከሰዎች ጋር ያላቸው አግባቦት ወይም ደግሞ ተግባቦት በጣም ቆንጆ እንዲሆን በማድረግ እንቅልፍ ትልቅ ድርሻ አለው። በተለይ ሰዎች ወይም ደግሞ አዳልት የምንላቸው ወይም ደግሞ ትልቅ ሰዎች ከሰባት እስከ ዘጠኝ ሰዓት በአንድ ቀን ውስጥ ማረፍ ይኖርባቸዋል ወይም ደግሞ መተኛት ይኖርባቸዋል። እነዚህ በተለይ እንቅልፍ የማይፈጥሩ ጉዳዮች ወይም ደግሞ በተለይ ማታ አልኮል መጠጣት እንዲሁም ደግሞ ሀሳብን ይዞ ወደ አልጋ መሄድ እንዲሁም ደግሞ ስልክ፣ ላፕቶፖች፣ ቴሌቪዥን አልጋ ላይ ሆኖ መመልከት እንቅልፍን ከሚረብሹ ጉዳዮች መካከል ናቸው። እንዲሁም ደግሞ ለመኝታ ወይም ደግሞ ለእንቅልፍ ያልተመቸ ክፍል ሙቀት ያለው እንዲሁም ደግሞ ብርሃን በጣም ያለው ይሄ የእንቅልፍ ሆርሞን ወይም ደግሞ ሜላቶኒን የተሰኘው ሆርሞን እንዳይመነጭ በማድረግ ሰዎች እንቅልፍ እንዳይወስዳቸው ያደርጋል። ስለዚህ ታዲያ ከዚህ ጋር በተያያዘ የደም ግፊት፣ ስኳር፣ ኮሌስትሮል እንዲሁም ደግሞ የክብደት መጨመር እንዲሁም ደግሞ ለኢንፌክሽን የመጋለጥ እንዲሁም ደግሞ የበሽታ የመከላከል አቅም በጣም ማነስ ሰዎች በቀላሉ ህይወታቸው እንዲያልፍ ሊያደርግ ይችላል። እንዲሁም ደግሞ እድሜያቸው እንዲያጥር ሊያደርግ ይችላል። ዛሬን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁት ላይክ፣ ሼር እንዲሁም ሰብስክራይብ ማድረጉን እንዳትረሱ። እንዲሁም የደወል ምልክቷን በመጫን አዳዲስ ቪዲዮዎችን እንደዚህ ስለቅላችሁ ቀጥታ መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት ይጠብቃችኋለሁ። እስከዛው መልካም ጊዜ።